ኢትዮጵያ አሸባሪውን ተነግ ለማጥፋት በተነሳችበት በዚህ ሰዓት የሀገርን ሉዓላዊነት በማስጠበቅ ላይ ለሚገኘው የሀገር መከላከያ ሰራዊትና የክልል የጸጥታ ኃይሎች የኢትዮጵያ ንግድ ባንክ ደብረ ማርቆስ ዲስትሪክት ኃላፊዎችና ሰራተኞች ደም ለግሰዋል። በደብረ ማርቆስ ከተማ በቅርቡ ስራውን የጀመረው የኢትዮጵያ ንግድ ባንክ ዲስትሪክትና በደብረ ማርቆስ ከተማ የሚገኙ 8 የንግድ ባንክ ቅርንጫፍ ኃላፊዎችና ሰራተኞች አሸባሪውን ቡድን በግንባር የተፋለመ ለሚገኘው የሀገር መከላከያ ሰራዊትና የክልል ልዩ ኃይሎች ደም ከመለገስ ባለፈ የገንዘብ ድጋፍ ማድረጋቸውንም ገልጸዋል። ሀገራችን ያለችበት ሁኔታ ይታወቃል። በአሁኑ ሰዓት ከዛ ጋር ተያይዞ ግንባር ላይ ላሉ የሚጎዱ ወገኖቻችን፣ ወንድሞቻችን ዛ ግንባር ላይ ተሰልፈው ይኖራሉ። እነሱ የሚጎዱበት ጊዜ ደም ሊያስፈልግ ይችላል። ስለዚህ እኛው ደግሞ ደም ደግሞ እኛ በቀላሉ የተቻለው ግንባር ላይ ሄዶ ይዋጋል፣ ያልተቻለው ደግሞ እዚሁ ነው። ደም መስጠት በጣም ቀላል ነገር ስለሆነ ያው ደማችን ብንለግስ ቢያንስ በዚህኛው ማገዝ እንችላለን የሚለውን ነገር አስበን ነው ለመስጠት የመጣ ነው። እነሱ ህይወታቸውን ከምንም በላይ ለእኛ መስዋዕት ስለሚሆኑ እኛ ደግሞ ደማችንን ለነሱ ለመለገስ ቃል ገብተን ዛሬ የኢትዮጵያ ንግድ ባንክ ሰራተኞች ደማችንን ለመለገስ ያው እዚህ ተገኝተን ደማችንን እየለገስን ነው። ከዛ በተረፈ ከወር ደሞዛችን ደግሞ ለመከላከያም ለምንሻም እንዲሁም ለልዩ ኃይል ከወር ደሞዛችን እንዲቆረጥ አድርገን ሁሉም ሰው ተስማምቶ እየለገስን እንገኝ። እንደ ባንክም እንደ ሀገርም ደግሞ ሞቢላይዝ ተደርጎ እኛም በአካባቢያችን ያሉትን መጥተው ደም እንዲሰጡ ወይም ደግሞ ፕሮግራሞች ደግሞ የተሻለ ፕሮግራሙ ተዘጋጅተው ወቅቱን እንትን ባለመልኩ ሁሉም እየመጣ እንዲሰጥላለሁ። ምንም ጉዳትም ስለሌለው ሁሉም በፈቃደኝነት ያለ ምንም ግፊት እነሱ እንኳን ያን ያህል ህይወታቸውን ገብረው ነው እና ያደረጉ ያሉት እኛ እንኳን ቢያንስ የምንችለውን ሁሉም ቢያደርግላለሁ። በህልውና ዘመቻው ላይ መንግስት ያቀረበውን ጥሪ ተከትሎ የመከላከያ ሰራዊቱን ከተቀላቀሉት በተጨማሪ በተለያየ መልኩ ድጋፍ እያደረጉ የሚገኙ ዜጎች በርካቶች በመሆናቸው እኛም የበኩላችንን ለመወጣት ዝግጁ ነን ሲሉ የባንኩ ኃላፊ ገልጸዋል። እዛ ግንባር ላይ ሄደን እኛም ባንዋደቅም ባንዋጋም ለመከላከያችን የኋላ ደጀን ሆነን ደማችን በመለገስ አስተዋጽኦ ለማድረግ ነው ዋናው።